ስኪም ለሚቀጥሉት 10 ደቂቃዎችም ሐሳባችንን ሸካክፈን ወደ አውሮፓ ኢስቶኒያና ቤላሩስ ከመያዋስኗት ላቲቪያ እንድረስ። በአውሮፓ በመትገኘው ላቲቪያ አንድ አስገራሚ ነገር በዛሬው ዕለት አስቃኛቸዋለሁ። ባሳለፍነው ሳምንት ወደናንተ ያደረስኩት በአለማችን የሚገኙ ለማመን የሚከብዱ ሬስቶራንቶች የሚለው የቪዲዮ ቅጂ ወደናንተ ከደረሰ በኋላ ተመልካቼ ለመሆኑ እንደው አቤል ይህንን ሬስቶራንትስ ተመልክተዋል ወይ ሲል መልእክት አደረሰኝ። እኔም ይህንን አጀብ ያሰኘ ሬስቶራንት ተመለከትኩትና በላቲቪያ የሚገኘው ይህንን አስገራሚ ሬስቶራንት እኔም ከግርምቴ እንድትገረሙ ስር ላጋራችሁ ወደድኩኝ። ስለዚህም ወደ አውሮፓ ላቲቪያ በዛሬው ለታቅንተን ይህን አስገራሚና ለማመን የሚከብድ ሬስቶራንት ላስቃኛችሁ አብረን እንጓዝ። ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናሌ ቤተሰቦች፣ አቤል ብርሃኑ የወይኗ ልጅ ነኝ። ያላችሁት ሁለተኛው የዩቲዩብ ቻናሌ ላይ ነው። በዚህ የዩቲዩብ ቻናሌ እጅግ አስገራሚና ለማመን የሚከብዱ እጅግ ለየት ያሉ ፕሮግራሞችን በየዕለቱ ወደ እናንተ ይደርሳሉ። ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኩ። ከወደዳችሁት ፕሮግራሙን ላይክ፣ እንዲሁም የሚጨመር ሐሳብ አስተያየት ካለ ደግሞ ኮመንት ላይ እንድታሰፍሩ ጠየቅኩ። ወደ ዛሬው ፕሮግራም አለፍኩ። አብረን እንከታተለው። ክቡራን የዩቲዩብ ቻናሌ ቤተሰቦች እንኳን ደህና መጣችሁ። ይህ በላቲቪያ የሚገኘው ሆስፒታል ስሪጋ የተሰኘው ሬስቶራንት ነው። ብዙዎች የማይወዱትን ይህንኑ የሆስፒታል ድባብ በሬስቶራንት ውስጥ የፈጠረ ሬስቶራንት ሲሆን በዚህ ሬስቶራንት ውስጥ መቀመጫዎቹም በዊልቸርና በአልጋ መልክና ቅርጽ የተሰሩ ሲሆኑ ጠረጴዛው ደግሞ ሆስፒታል በቀዶ ጥገና ወቅት ጥቅም ላይ የሚውለው ጠረጴዛ መልክን እንዲይዝ ተደርጓል። ታዲያም በዚህ ሬስቶራንት ውስጥ በርካቶችን አጀብ የሚያሰኘው ሌላ ነገር መጠጥ በላብራቶሪ ፍላስኮችና እቃዎችም የሚቀርብ ሲሆን ሌሎችም ደግሞ ፈሳሾች በግሉኮስ መልክ እንዲቀርቡ ይደረጋል። ፈሳሽ ቅመማ ቅመም ይጨመርልኝ ምግቤ ላይ ብሎ ለጠየቀ ተስተናጋጅ በመርፌ ውስጥ ተከተው በሲሪንጅ የሚቀርቡ ሲሆን የሬስቶራንቶቹ እንግዶች ልክ እንደ ታካሚ እንክብካቤ እንደሚደረግላቸውና አስተናጋጆችን ጨምሮ መጠጥ ቀጂዎችም ሳይቀሩ የሕክምና ባለሙያዎችን ልብስ ተመሳስሎ የተሰራ ልብስ በመልበስ ሬስቶራንቱን ሐኪም ቤት አድርገውት ይቆያሉ። በተቃራኒው ልትስተናገዱ የገባችሁት እናንተ እንግዶች ደግሞ ተራውን እየጠበቀ እንደሚገኝ ታካሚ አለባበሳቸውን የሚያስተካክሉ ሲሆን ለሁሉም የሚሰጠውን የታካሚዎች ዩኒፎርምን ለብሶ መስተንግዶን መጠባበቅ ለታዳሚው የወጣ ሕግ ነው። እንኳን በበርካታ የዓለማችን ህዝብ ዘንድ የሆስፒታል ድባብ የሚወደድ ባይሆንም ነገር ግን ሆስፒታል ስሪጋ ሆቴል ይህንን ሰዎች ለሆስፒታል ያላቸውን አመለካከት እንዲቀይሩ በሚል ሆስፒታል በመሰለው ሆቴል ውስጥ ሰዎችን ያስተናግዳል። ሁሉም ነገሮች ግን ሆስፒታል እንዳላችሁ እንዲሰማችሁ ነው የሚደረገው። አጠቃላይ የሆስፒታል ስሪጋ ሆቴል የቀለም ምርጫ የህክምና ተቋማት እንደሚያደርጉት ሁሉ ሙሉ ነጭ ሲሆን በግድግዳዎቹም ላይ ታዋቂ ከሆኑ የፊልምና የታሪክ ገጸ ባህሪያት መካከል በሆስፒታሎች ውስጥ የተለየ ታሪክ የነበራቸውን ትዕይንት በስዕል ለማስቀመጥና ታዳሚውን ከሬስቶራንት ይልቅ ሆስፒታል እንዳለ እንዲሰማው ለማድረግ ሞክረዋል። በዚህ ስፍራ ታማሚ መስለው የሚያስተናግዱት ተመጋቢዎችም የሚመርጡት ምግብና መጠጥ በህክምና ተቋማት ውስጥ እንዳሉ ያህል በሆስፒታል ቁሳቁሶች የሚቀርብላቸው ሲሆን በተለየ መልኩ በሆስፒታል ውስጥ በላብራቶሪ ውስጥ የምናቃቸው የተለያዩ ብልቃጦች ደግሞ በዚህ ሬስቶራንት ለመጠጥ መቅጃነት ያገለግላሉ። የምትመለከቱት ዙሪያ ገባው ሁሉም ሆስፒታል ነው። አስተናጋጆቹ የነርስ ልብስ ለብሰው ወዲያ ወዲህ ሲሉ እናንተንም ሲያስተናግዱ መመልከት ለዚህ ሬስቶራንት እንግዳ አይደለም። ሌላው አስገራሚ ነገር ደግሞ ምግብ አብሳይ ሼፎቹም የሚለብሱት ልብስ ነው። በሌሎች ቦታዎች በሌሎች ሬስቶራንቶች እንደምናውቃቸው የሼፎች የደንብ ልብስን ለብሰው አታያቸውም። ይልቁንም
ሐኪሞች በቀዶ ጥገና ጊዜ የሚያጠልቁት ልብስ አጥልቀው ምግብን ሲያበስሉ ወዲያ ወዲህ ሲሉ ሼፎቹንም ትመለከታላችሁ። ዙሪያ ገባው ሆስፒታል ነው። እንደያጋጣሚው ዙሪያ ገባው ሁሉ ሆስፒታል እንዲመስል የተቻለውን ያህል ተለፍቷል። የሚገባ ተስተናጋጅም ወቸው ጉድ እያለ እጅጉን ከሚያስገርመው ድባብ እየተዝናና ይመገባል፣ ይስተናገዳል። ታዲያ ወዳጅ ዘመድ ጓደኛ የምትወዱትን ፍቅረኛ ለመጋበዝ ወደዚህ ሬስቶራንት ብቅ ያላችሁ እንደሆን እንግዳ ነገርም ይጠብቃችኋል። ይህ እንግዳ የሆነውና ይበልጡኑ ሆስፒታል እንዳላችሁ እንዲሰማችሁ የሚያደርገው ደግሞ ስትገቡ የምትፈርሙት ወረቀት ነው። በዚህ ሬስቶራንት ለመስተናገድ ከወዳጅ ዘመድ ጓደኛ ከምትወዱት ፍቅረኛ አሊያም ለብቻችሁ ለመስተናገድ ምግብ ለመመገብ ስትገቡ አስቀድማችሁ በር ላይ እባካችሁ እዚህ ወረቀት ላይ ፈርሙ ትባላላችሁ። ወረቀቱ በዚህ ሬስቶራንት በልቼ ጠጥቼ ለሚመጣው ነገር ኃላፊነቱን ወስዳለሁ የሚል ወረቀት ነው። ይህ ግን ለእናንተ ሆን ተብሎ የተበከለ ምግብ ለማቅረብ ቀድሞውንም ውሳኔያችሁ እርግጠኛ እንድትሆኑና ኃላፊነቱን እንድትወስዱ ለማድረግ አይደለም። ይልቁንም ሰዎች በየሆስፒታሎቹ በተለይም ከቀዶ ጥገና በፊት ከቀዶ ጥገና በኋላ ለሚመጣው አደጋ ኃላፊነቱን እንደሚወስዱ በራሳቸው ካልቻሉም በቅርብ ሰው የሚፈረመውን የኃላፊነት ወስዳለሁ ወረቀትን ለማስታወስ እንጂ። ታዲያም ይህንን ስምምነት ወረቀት አለመፈረም እንደ ታካሚ የሚሰጠውን የሬስቶራንቱን አገልግሎት የሚያሳጣ ሲሆን፣ አልፈርምም ይቅርብኝ ላለ እንግዳ ሬስቶራንቱ በሩን ከፍቶ አይቀበልም። እጄ ብላችሁም ወረቀቱን እየተገረማችሁም ፈገግ እያላችሁም ስትፈርሙ በተለይ በዚህ በሆቴል ውስጥ ከሚገኙ የተለያዩ የሆስፒታል ዊልቸር አሊያም የሆስፒታል አልጋዎች ተደርገው ከተሰሩ መቀመጫዎች መካከል በአንዱ እንድትቀመጡ ይደረጋል። የላቲቪያው የሆስፒታል ሬስቶራንት በተለያዩ ቁሳቁሶች ከሚያቀርባቸው ምግቦችን ባሻገር ድፍረቱ ላላቸው እንግዶችም የሰውነት ክፍሎቻችንን የሚመስሉ ምግቦችን በማዘጋጀት የሚያቀርቡበት ልዩ ሜኑም አለው። ይህ ማለት የእግርና የእጅ ቅርጽ ያለው አሊያም የኩላሊት የሳምቢያ ብቻ ከሰውነታችሁ ክፍሉ አንዱን የሚመስል ስጋ ይቀርብላችኋል። ይህ ማለት ግን በደፈናው የሰው አካል ስጋ ይቀርባል ማለት ሳይሆን የሚመገቧቸው ማለትም የበሬ፣ የበግ፣ የፍየል፣ ሌሎችም መሰል ስጋዎች በሰው የሰውነት አካል ቅርጽ ተቆርጠውና ተጠብሰው ይቀርባሉ። ለቀዶ ጥገና ጥቅም ላይ በሚውለው ሳህን ላይ የሚቀርቡት እነዚህ ምግቦች የሰውነት ክፍሎች አምሳል የተሰሩ በመሆናቸው ብዙዎች የሚደፍሯቸው ምግቦች ባይሆኑም ከስጋ ብቻም ሳይሆን ከጣፋጭ ምግቦች አንስቶ ከአትክልት ብቻ እስከሚሰሩ ምግቦች ድረስ በዋነኝነት መልካቸው ላይ ትኩረት ይደረግ እንጂ በምግቡ ጣዕምና ይዘት ላይ አዲስ ለውጥ እንደማይኖር አስቀድመው ይናገራሉ። በዚህም ሬስቶራንቱም የተለየና በብዙዎችም ተመራጭና ተወዳጅ እንዲሆን አድርጎታል። ወዲህ በሚያማምሩና በሚጣፍጡ ምግቦቹ ስትጎመጁ፣ ወዲያ ደግሞ በሚያስተናግድበት ልዩ የሆነና ያልተለመደ መንገድ ግራ በመጋባትና በመዝናናት ትቆያላችሁ። ሌላው ደግሞ ከዚህ ግርምት ከማያልቅበት ሬስቶራንት አንድ አስደናቂ ነገር ላጋራችሁ። በዚህ ሬስቶራንት ሌላም በየትኛውም ሬስቶራንት የሌለ አጉራሽ አለ። ምክንያቱም ይህ ሆስፒታል ቀመስ ሬስቶራንት ነውና። በዚህ ሬስቶራንት ውስጥ እየተስተናገዳችሁ ምናልባት መጉረስ አልፈልግም የምግብ ፍላጎቴ የለም ያላችሁ እንደሆን ልክ እጁ እምቢ እንዳለው አሊያም የምግብ ፍላጎቱ እምቢ እንዳለው ህመምተኛ ተቆጥራችሁ አጉራሽ ተቀጥሮላችሁ አጠገባችሁ ቁጭ ብሎ የምትበሉትን ምግብ እየጠቀለለ ያጎርሳችኋል። ምክንያቱም ይህ ሆስፒታል ቀመሱ የላቲቪያው ሆስፒታሊስ ሪጋ ሆቴል ነው። የሕክምና ተቋማትን የመጥላትና የመፍራት ስሜት የብዙዎች በመሆኑ ይህንን ስሜት ለማጥፋት መሰል ስራዎችን በቅርበት መልመድ እንደሚገባ የሚጠቁሙት የሬስቶራንቱም የሆቴሉ ባለቤቶች በግላቸው በሕክምና ሙያ ውስጥ የነበሩና ታካሚዎቻቸውም ጤናቸው እንዲመለስ በሚሰሩበት ስፍራ ላይ ደስተኛ አለመሆናቸው ያስከፋቸው እንደነበር የሚያስታውሱ ሲሆን እንክብካቤውን፣ ቅርርቡን ለማህበረሰቡ በተለየ መልኩ ለማለማመድና ምግብ በሚመገቡበት ወቅትም እየተዝናኑ መመገብ ለሚመርጡ እንግዶች የሚመጥን አይነት አገልግሎት ማቅረብን ይመሰክራሉ። በእርግጥም
መሰል ስፍራዎች በእኛ ሀገር እይታ በራስ ላይ ማማረት ነው ከሚሉ አባባሎችና ፍርሃቶችም በማለፍ ታዳጊ ልጆችን ጨምሮ ስለ ህክምና ተቋማት አስፈሪነትና አለመመቸት በማሰብ በማህበረሰብ ውስጥ የሚቀረጸውን መጥፎ የሆነ ለሆስፒታል የሚቀርብ እይታ ለመቀየር በዚህ ልክ የሆስፒታል አገልግሎቶችን ደግመው ለመዝናኛ የሚያውሉ ባይሆኑም በሂደት ግን ባህሉን የሚቀይሩ ስፍራዎችም እንዲኖሩ ማስቻል ለመዝናኛው ዘርፍም አዲስ ግብአት ከመሆኑም ባሻገር ለህክምና ተቋማትና የህክምና ሂደቶች ያለን የፍራቻ አተያይ እንዲቀየር በማድረግ ትልቅ ሚና እንደሚኖራቸው ጥርጥር የለውም። እናም በሀገራችንም አዳዲስና ተጽዕኖ ፈጣሪ ሐሳቦችን መተግበር ውጤታማነት አስፈሪውን እውነት በመዝናናት የመዳፈር የመለመዱ ስልትም ነው። ምሳሌ የሆነው ሆስፒታሎ ሬስቶራንት በየጊዜው የሚጎርፈው የእንግዶቻቸው ብዛት ብቻውን አንዱ ማሳያ ነው። ይህ የሆስፒታሎ ሬስቶራንት በተለይም በዚህ በላቲቪያ ከተጀመረ በኋላ በበርካታ የዓለማችን ሀገራትም አሁን ላይ እየተከፈተ ይገኛል። ለምሳሌ በመሃል አሜሪካ በኒውዮርክ ላይ የተሰየመ ከዚሁ ሆስፒታል ጋር የሚመሳሰል እንግዶችን የሚያስተናግድ ሆስፒታልም ከቅርብ ጊዜ ወዲህ ስራ ጀምሯል። አጀብ አትሉም ታዲያ?